የዋሊያዎቹ ተጫዋች ከዚህ ዓለም በሞት ተለየ። አንጋፋው አርቲስት አረፉ። ጅማ ዶክተር አብይን ስታወድስ ዋለች። ጠቅላይ ሚኒስትር አብይ አህመድ የተባበሩት አረብ ኤምሬቶች ገብተዋል። ውድ ቤተሰቦች፣ እነዚህ የዚህች ሰዓት ትኩስና ሰበር መረጃዎች ናቸው። ቀጥሎ በምናጋራችሁ ዝርዝር መሰናዶ የሁሉንም ትንታኔ ታገኛላችሁና አብራችሁን ቆዩ። የዋሊያዎቹ ተጫዋች ከዚህ ዓለም በሞት ተለየ። ላለፉት ረጅም ጊዜያት በህመም ላይ የቆየው የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች ሞገስ ታደሰ ዛሬ ረፋድ ሕይወቱ አልፏል። ባለፉት ዓመታት በኢትዮጵያ እግር ኳስ ጎልተው ከወጡ ተጫዋቾች አንዱ የሆነው ሞገስ ታደሰ በክለብ ደረጃ በቅዱስ ጊዮርጊስ ወጣቶች ቡድን ጅማሮውን ካደረገ በኋላ በሲዳማ ቡና፣ አዳማ ከተማ፣ ኢትዮ ኤሌክትሪክና ወልዲያ ተጫውቷል። በኢትዮጵያ ብሔራዊ ቡድን ተጫዋችነትም በሴካፋ፣ በቻን ውድድርና በአፍሪካ ዋንጫ የማጣሪያ ጨዋታዎችን አድርጓል። በተለይ ደግሞ በአሰልጣኝ ሰውነት ቢሻው ውጤታማ የዋሊያዎች ስብስብ ቡድን ውስጥም መካተት ችሎ ነበር። ሞገስ ታደሰ በገጠመው ህመም በመኖሪያ ቤቱ ከቤተሰቡና ከቅርብ ጓደኞቹ አስቸጋሪ ጊዜን አሳልፎ እንደነበር ይታወሳል። በአዳማ ከተማ የባጃጅ አደጋ ከደረሰበት በኋላ በግራ እጁ ላይ የቀዶ ጥገናን አድርጓል። ከዚህ አደጋው ካገገመ በኋላ በኤሌክትሪክ ሲጫወት የነበረ ሲሆን ከዛም ወደ ወልዲያ ክለብ ተዛውሮ ህመሙን በመታገል ሲጫወት ቆይቷል። ይሁንና ህመሙ እየተባባሰ በመሄዱ ረዘም ላለ ጊዜ በእጆቹና እግሮቹ እክሎች ተፈጥረው ከሜዳ ለመራቅ ግድ ሆኖበት ቆይቶ ነበር። ፈታዴሊም ለቤተሰቦቹ፣ ለወዳጅ ዘመዶቹና ለእግር ኳስ ቤተሰቡ መጽናናትን ትመኛለች። አንጋፋው አርቲስት አረፉ። በጠና ታመው አልጋ ላይ ወድቀው የነበሩት አንጋፋው አርቲስት ጀንበሬ በላይ ትላንት ከቀኑ 11 ሰዓት ላይ አርፈዋል። ስለ አንጋፋው ከያኒ ሕይወትና ሥራዎች ጥቂት እንበላችሁ። በኢትዮጵያ ብሔራዊ ቲያትር በመድረክ ትወና ዓለም ለረጅም ዓመታት አገልግለዋል። ከ40 ዓመታት በላይ ዕድሜያቸውን በትወና ያሳለፉት አንጋፋው አርቲስት ጀንበሬ በላይ ባደረባቸው ህመም በ79 ዓመታቸውን ያረፉት። አርቲስት ጀንበሬ በላይ በ1933 ዓ.ም የተወለዱት በቀድሞ አጠራሩ ጎጃም ክፍለ ሀገር ሲሆን የሁለት ሴትና የአራት ወንድ ልጆች አባት ነበሩ። ከ1949 እስከ 1953 ዓ.ም የሀገር ፍቅር ማህበር እንዲሁም ከ1953 እስከ 1988 ዓ.ም በኢትዮጵያ ብሔራዊ ቲያትር አገልግለዋል። ዕድሜ ልክ የእግር እሳት፣ የሚስጥር ዘብ፣ የልብ ጽጌረዳ፣ የፌዝ ዶክተር፣ ኦቴሎ፣ ስቅለት፣ ሐምሌት፣ የከተማው ባላገር፣ የድል አጥቢያ አርበኛ፣ ፍልሚያ፣ ሻጥር በየፈርጁ፣ የአዛውንቶች ክበብ፣ ፍርድ ለናንተ፣ የእጮኛው ሚዜ፣ ዋዜማ፣ አንድ ዓመት ከአንድ ቀን፣ ዋናው ተቆጣጣሪ ከተወኑባቸው ተወዳጅ ቲያትሮች መካከል ጥቂቶቹ ናቸው። ከዚህም በተጨማሪ የዘመቻው ጥሪ፣ አመል አለብኝ፣ ግራ የገባው ግራ፣ ያልተከፈለው ዕዳ የተሰኙ የቴሌቪዥን ድራማዎች ላይ ተውነዋል። በሱዳን፣ ኬንያ፣ ታንዛኒያ፣ ኡጋንዳ፣ ካናዳ፣ ሜክሲኮና የተለያዩ ሀገራትም በዚሁ ሙያቸው ተዟዙሮ አገልግለዋል። በቅርቡ በኢቢሲ እሁድ መዝናኛ ፍለጋ በተሰኘው ዝግጅት ጋዜጠኛ መሰረት ደሳለኝ የነበረበትን የጤንነት ሁኔታ ለሕዝብ ማድረሳቸው ይታወሳል። እኛም የአንጋፋውን አርቲስት ጀንበሬ በላይ ነፍስ ይማርልን ብለናል። ጅማ ዶክተር አብይን ስታወድስ ዋለች። ዶክተር አብይ የሰላምና የብልጽግና አባት ነው። ጅማ መሬትም ሰውም አለው። ጊዜው የዶክተር አብይ ነው። እነዚህ መፈክሮች ዛሬ በጅማ በነበረው ዝግጅት ከተስተጋቡት መካከል ጥቂቶቹ ናቸው። ዛሬ በጅማ ስታዲየም የጠቅላይ ሚኒስትር ዶክተር አብይ አህመድን የለውጥ አመራር የሚደግፍ ዝግጅት ሲካሄድ ውሏል። በርካታ ቁጥር ያለው የጅማና የአካባቢው ነዋሪ ከጠዋት ጀምሮ ወደ ስታዲየም ሲያመራ እንደነበር በጅማ ከተማ የሚገኙ ነዋሪዎች ገልጸዋል። በተመሳሳይ የአጋሮ ከተማና የዙሪያዋ ነዋሪዎች የተሳተፉበት የድጋፍ ሰልፍ በዛሬው ዕለት በአጋሮ ከተማ ተካሂዷል። ነዋሪዎቹ በሀገር መሪዎች ላይ የሚሰነዘሩ የስድብና የጥላቻ መልእክቶች መቆም እንዳለባቸው አሳስበዋል። በስድብና በጥላቻ የሰዎችን ሥራ በማሳነስ ለውጥ ፈጽሞ ሊመጣ አይችልም ብለዋል። በዚህ ዝግጅት ከተላለፉት ሐሳቦች መካከል ዶክተር አብይ አህመድ የሠራውን በጎ ሥራ በማጣጣል የሚመጣ ለውጥ የለም፣ ሐሳብ ያላቸው ለሕዝቡ ሐሳብ ያቅርቡ፣ ስድብና ጥላቻ ባህላችን አይደለም፣ የሀገር መሪዎችን በአደባባይ መሳደብና ማንቋሸሽ ከባህላችን ያፈነገጠ ነው፣ ሀገር ማስተዳደር የሚፈልጉ ሰዎች ሐሳባቸውን ሽጠው በምርጫ ይመረጡ፣
ከዛ ውጪ ስድብና ማንቋሸሽ የስም ማጥፋት ዘመቻ ማካሄድ ተገቢነት የለውም። እኛም ዶክተር አብይ አህመድ ነን። የተለያዩ ያሰተኛ መልእክቶችን በማስተላለፍ የኦሮሞን ህዝብ ለመከፋፈል የሚሰራው ሥራ ሊቆም ይገባል። ዶክተር አብይ የሰላምና የብልጽግና አባት ነው። እኛ የአባ ጅፋር ልጆች አቃፊዎች ነን። ስድብና ጥላቻ ተቀባይነት የለውም። ጅማ መሬትም ሰውም አለ። ጊዜው የዶክተር አብይ ነው። እንዲሁም ከዶክተር አብይ ጋር ወደ ብልጽግና እንሻገራለን የሚሉት ጥቂቶቹ ናቸው። በቀን 3/06/2012 በጅማና አጋሮ ከተሞች ለብልጽግና እንሩጥ በሚል መሪ ቃል በሺዎች የሚቆጠሩ ነዋሪዎች ተሳትፈውበታል የተባለ የድጋፍ ሰልፍ መደረጉም የሚታወቅ ነው። የሰልፉ ዓላማ ጠቅላይ ሚኒስትር አብይን መደገፍ እንደሆነ ቢቢሲ ያነጋገራቸው ተሳታፊዎች ተናግረው ነበር። ሰልፉ የተደረገው በዚሁ ቀን ኦፌኮ በጅማ ከአባላቱና ደጋፊዎች ጋር ሊያደርጉ የነበረውን የትውውቅ መድረክ ከተሰማ በኋላ ነው ተብሏል። የኦፌኮ የጅማ ቅርንጫፍ ኃላፊ የሆኑት አቶ ዑመር ጣሂር እንዳሉት በጅማ ስታዲየም ሊያደርጉት የነበረው ይህ ፕሮግራም በከተማ አስተዳደር ተከልክሏል። የኦፌኮ ህዝባዊ መድረክ ቢከለከልም በጅማ ከተማ አስተዳደርና በከተማ ወጣቶች የተዘጋጀው ለጠቅላይ ሚኒስትሩ የተደረገ የድጋፍ ሰልፍ ግን ተካሂዷል። የጠቅላይ ሚኒስትሩ ምስል የታተመባቸው ቲሸርቶችና ለጠቅላይ ሚኒስትሩ ያላቸውን ድጋፍ የሚገልጹና የሚያወድሱ ጽሑፎች በሰልፉ ላይ ታይተዋል። የሰልፉ ተሳታፊና አስተባባሪ የሆነው የጅማ ወጣቶች ሊግ ኃላፊ ድማሙ ንጋቱ ለውጡ መቀጠል አለበት፣ የኦሮሞ ህዝብ መከፋፈልም መሰደብም የለበትም፣ ጠቅላይ ሚኒስትሩና ሌሎች የኦሮሞ ህዝብም ሆነ እንደ ሀገር የተወከሉ መሪዎች መከበር አለባቸው በሚል ሐሳብ ሰልፉ ተዘጋጅቷል ሲል ያብራራል። የሰልፉ መነሻ ሐሳብ የኦፌኮ አባል የሆኑት አቶ ጀዋር መሐመድ በተለያየ መድረኮች ጠቅላይ ሚኒስትሩን ሲወርፉ መሰማታቸው ቅሬታ በመፍጠሩ እንደሆነም ጨምሮ ይናገራል። በሰልፉ ላይ ተሳታፊ የነበሩት ሌላ የከተማዋ ነዋሪ ለቢቢሲ እንደገለጹት ጠቅላይ ሚኒስትሩን በማስመልከት በተለያዩ ህዝባዊ መድረኮች የሚናገሩት ንግግር ያልተገባ መሆኑንና ህዝቡንም እንዳስከፋ ይገልጻሉ። ወጣት ድማሙ አክሎም ህዝቡ የወከላቸው መሪዎችን መስደብና ማንኳሰስ ህዝቡን ራሱ እንደመስደብ ነው የሚቆጠረው ካለ በኋላ በፖለቲካ የሐሳብ ልዩነት ያለ ቢሆንም ይህ የሐሳብ ልዩነት ህዝቡን መከፋፈል የለበትም ሲል ያስረዳል። በጅማ በተደረገው የድጋፍ ሰልፍ ላይ አለመሳተፉን የሚናገረው ወጣት አህመድ አባመጫ ደግሞ የኦሮሞ ህዝብ ዓላማ ዋጋ ከፍሎ እዚህ ያደረሰውን ትግል የቀረውን ነገር አሟልቶ ከዳር ማድረስ ነው በማለት የጅማ ወጣቶችና ህዝቡ ፍላጎትም ይኸው ነው ሲል በሚኖርበት ከተማ ስለተደረገው ሰልፍ ዓላማ ይናገራል። ጀዋር ተምሳሌታችን ነው የሚለው ወጣት አህመድ ኦፌኮን ከተቀላቀለ በኋላ የሚናገራቸው አንዳንድ ንግግሮች እንዳስከፉት ይገልጻል። ስሜታዊ ሆኜ የምናገራቸው ንግግሮች መጥፎ ነገር ያስከትላሉ። ስለዚህ ተከባብረን እየተደማመጥን በፕሮግራምና በፖሊሲ ላይም ቢሆን ክርክር ማድረግ እንጂ ጣት መቀሳሰርና መወራረፍ ጠቃሚ አይደለም ሲል ይናገራል። የጅማ ህዝብ ጥያቄና ሰልፉን ያደረገበት ምክንያትም ይኸው ነው ሲል ሐሳቡን ያጠቃልላል። በዚህ ዕለት በጅማና በአጋሮ የተካሄዱትን የድጋፍ ሰልፎች በሚመለከት በማኅበራዊ ሚዲያዎች ላይ መንግሥት አበል ከፍሎ ማስተባበሩን የሚገልጹ አስተያየቶች ሲሰጡ ነበር። ይህንን በተመለከተ የሰልፉ አስተባባሪ ወጣት ድማሙ ግን አበል መክፈል ይቅርና ቲሸርቶቹንና መፈክሮችን ለማሳተም እንኳ መንግሥት ምንም አይነት ገንዘብ አላወጣም ይላል። የኦፌኮ ስብሰባ ለምን ተከለከለ? ኦፌኮ በጅማ ስታዲየም ከደጋፊዎቹ ጋር ሊያካሄድ የነበረው ስብሰባ ለምን እንደተከለከለ የድርጅቱ የጅማ ቅርንጫፍ ኃላፊ ሲናገሩ ከዞኑ አመራሮች ጋር በመግባባት ሲሰሩ እንደቆዩ በማስታወስ ነገር ግን ጀዋር ፓርቲያቸውን ከተቀላቀለ በኋላ አለመግባባቶች መከሰታቸውን ያስረዳሉ። ጀዋር ከመጣ በኋላ ጥሩ አልነበረም። የኦፌኮ ልዑክ ወደ ጅማ ለመምጣት ከወሰነ በኋላ ደግሞ እንደ ጠላት ማሳደድ ጀመሩ ይላሉ። ትልቅ ጫና እየደረሰብን ነው ያሉት አቶ ዑመር አባላቶቻቸው እየታሰሩ መሆኑንና ስጋት ውስጥ መሆናቸውን ይናገራሉ። የተከለከሉት የምርጫ ቅስቀሳ ታካሂዳላችሁ ተብሎ እንደሆነ የሚናገሩት ኃላፊው እኛ የጠየቅነው የምርጫ ቅስቀሳ ለማድረግ ሳይሆን የህዝብ ትውውቅ መድረክ ለማካሄድ ነው ብለዋል። የጅማ ከተማ ከንቲባ የሆኑት አቶ መኪዩ መሐመድ ቢቢሲ ጉዳዩን አስመልክቶ ላቀረበላቸው ጥያቄ ሲመልሱ ከፖለቲካ ፓርቲዎች ጋር ያላቸው ግንኙነት ህጉን መሰረት ያደረገ እንደሆነ ጠቅሰው ምርጫ ቦርዱ ፓርቲዎች ቅስቀሳ እንዲያደርጉ አልፈቀደም። ኦፌኮ በሌሎች ዞኖች የሚያደርጋቸው እንቅስቃሴዎች የትውውቅ ሳይሆን የምርጫ ቅስቀሳ ነው ይላሉ። በዚህም ምክንያት ስብሰባውን አለመፍቀዳቸውን ገልጸዋል። በተጨማሪም የከተማው አስተዳደር ሳያውቅ ለህዝብ ጥሪ መተላለፉንና ጸጥታን በተመለከተ በቂ ዝግጅት ባለመደረጉ ስታዲየም ውስጥ ስብሰባ እንዳይደረግ መከልከላቸውን ለቢቢሲ ገልጸዋል። ከንቲባው አክለው ፕሮግራሙ ሙሉ በሙሉ እንዳልተከለከለ አስረድተው የትውውቅ መድረካቸውን ወደ ሌላ ጊዜ እንዲያስተላልፉት ለፓርቲው አመራሮች እንደተነገራቸው ገልጸዋል።
በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የተባበሩት አረብ ኤምሬቶች ገብተዋል። ጠቅላይ ሚኒስትሩ በቆይታቸው በሀገሪቱ የሚገኙ ኢትዮጵያውያንን መብትና ጥቅም የሚያስከብሩ ውይይቶችን እንደሚያደርጉ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በሰጡት መግለጫ ተናግረዋል። በቆይታቸው ከ15,000 ኢትዮጵያውያን ጋር የሚወያዩ ሲሆን ዜጎች ክብራቸው ተጠብቆ መብታቸው ተከብሮ ጥቅማቸው ተረጋግጦና በማንነታቸው ኮርተው እንዲኖሩ የሚያስችሉ ውይይቶችን ከዜጎችና ከመሪዎች ጋር እንደሚያደርጉም መናገራቸውም ይታወሳል። አቶ ንጉሱ ትናንት በሰጡት መግለጫ ዜጎች ህጋዊነትን በተላበሰ ሁኔታ እንዲሰማሩ ከማድረግ ባሻገር የህግ ስምምነቶችን ከመካከለኛው ምስራቅ አገራት ጋር መከናወኑን ጠቅሰዋል። በዚህም እስካሁን ድረስ ከዮርዳኖስ፣ ኳታር፣ ሳውዲ አረቢያና ከተባበሩት አረብ ኤምሬቶች ጋር ስምምነት መደረሱን አስረድተዋል። መንግስት በአሁኑ ወቅት በዜጋ ተኮር ዲፕሎማሲ ዙሪያ ትኩረት በማድረጉ እስካሁን ከ100,000 በላይ ዜጎች ወደ ሀገራቸው መመለሳቸውንም በመግለጫቸው አስታውሰዋል። ውድ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።